Akka biyyaatti waliigalteen amansiisaa ta'e akka uumamuuf komishiniin marii waliinii biyyaalessaa hundeeffamuun ni hubatama. Waltajjiin hoggantoota komishinichaa fi hawaasa diyaasporaa hirmaachises qopheeffameera. Kaayyoon waltajjichaa hoggantoota komishinichaa fi hawaasa diyaasporaa wal barsiisuufidha jedhan daayireektarri olaanaa itti aanaa tajaajila diyaasporaa Itoophiyaa Dr. Mohammed Idris. ዛሬ በምናካሂደው በዚህ መድረክ ላይ በዋናነት ወልተጂ ሀራ ገገይስኑ ከነረች ኦላናዳን ኮሚሽኒ ማሪ ወሊኒ ቢያለሳ ሁንዴፈመ ኢትዮጵያን አከብያት ማሪን ወሊኒ ኒበርባች ሰጀቴ ከኑንዴስቲ ቻኡ አከበክተኒ ፍ ወገንቶተ ኮሚሽኒ ቻወሊን አካ ወልበርተን ቆፈድ አከስመስ ኮሚሽኒች ቢልሰተኤ ከነጀቱ ተኡ አከው በተኒፍ ካዮን ማሪ ወሊኒ ቢያለሳ ከሚልካውፍ ሐዋስን ዲያስፖራ ገሄሳ በሁን ከንራ ኤገሙ ተውስ ሂመኒሩ ወጨ ምትኖሩ ወንድምና አቶቻችን የምትኖሩባቸው ሀገራት ኦብሌሶን ኒፊ ኦብሌውን ቢያላጅራተን ቢዮን ከሰጅራተን ጉያቶኮት ረኮቶኮመሌ ካንጉደተምት አኩመከኝ ረኮሌፊ ኡዳሌ ኢሳሙደተን ቶፍታሌ አዳዳን ከሰደርበኒር ሐዋስኒ ዲያስፖራ ቢዮታላጅራተን ማሪን ወሊኒ ቢይከሰን ቀበት አከሚልካውፍ ገይከሰን አከባተን ዋሚቸዴስና ዱዳፊ አዳወል ምርያቹፊ ወሊገሉ አቦቲ ኬኛት ፈየደሙ አከበርባችሱ ካን ኢብሳኒሞ ዴታ ሚኒስትራ ሚኒስቴር ሃጃ አላ አምባሳደር ብርቱካን አያኑቲ ሀገራችን ኢትዮጵያ ረጅም ዘመናትን ያስቆጠረው ቢይከኛ ኢትዮጵያን ቢየሴና ወጎታ ዴራ ለኮፍሴ ቀብዱዳ ሴና ዴራ ቀባቹ ሼፍ ረጋን ስርነ መሪ ሐዋሳ ቀባቹ ሼቲ ሙከኦዳፍ አርዳሌ ጅላጀለቲ ፈየደሙዳን ረኮንዮ ኢሳም ሙደቴ መሪዳን ፍሩዳን ቢየቲኑ ትደበርሰኒ ጅሩ ለሎኒ አማስ ዱዳ አቦቲ ኬኛ ትፈየደሙን መሪዳን ረኮሂ ቀብና ሙጠኖ ሆጂፊ መሪ ወሊገልቴ ቢዮት አላፍ ፉደቹን ከምበርባችቱ ተውስ ሂመኒሩ መልካም ተመክሮዎችን ከሌሎች ሻገራት በመክሰም ሙጠኖ ወልጋሪ ቢዮት ብሮ ራፍደቹን ጨራኬኛ ኢፋፍ ገመቹ ታሲሱፍ ቱምሱን በርባችሳዳ ወልተጂ ቸረቲ ኦገንቶኒ ኮሚሽኒ መሪ ወሊኒ ቢያሌሳፊ ሐዋስኒ ዲያስፖራ አከወልበረን ታስፈሜራ